ይህንን አድርግልስ። ይሄ እንግዲህ የሙሴ ነው። አንተም በዚህ በሙሴ መነጽር አድርገህ ስታይ ከእኔ ምን ታነባለህ? ለምጽ አለበት የለበትም ቢሉ ምለኝ የመነጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት። ሙሉ ሰው ነው ሙሉ አይደለም ነው? ሀጠታ አትገለው አይደለም ነው? አንተን ዲስኳሊፋይ ለማድረግ ነው የምፈልገው። ካደረግኩት መነጽር ነው ጥለው ነው ሄደዋል። ሌላ ታሪክ ውስጥ ናቸው። አጽነ ምለው መነጽሩ ነው ምለ እንቀይሮ እንዛ ከሆነ አሜን። ይሄ እንግዲህ የብሉይ ኪዳን ነው። አንድ አውድ እስቲ። ይሄ ደግሞ የአዲስ ኪዳን ነው። አሜን። ከኢየሱስ በኋላ አሜን። እስቲ አርግና ሞክር። ጌታ ይባርክ። ኢየሱስ ጌታ ነው። አሜን። ርት ብሏል አሁን ይችላል ኢየሱስ። አሜን። ይሄኔ ነው ቻገሮ ዴት ይሄደሽ ነው ከዛሬ ጀምሮ ዋሳትል ማታሳ ለሌት ሳትል ተነስተ ትሮጣለህ። እሺ ይሄንን አድርግልስ። ይሄ እንግዲህ የሙሴ ነው። አንተም በዚህ በሙሴ መነጽር አድርገህ ስታይ ከኔ ምን ታነባለህ? ለምጽ አለበት የለበትም ቢሉ ምለኝ የመነጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት። ሙሉ ሰው ነው ሙሉ አይደለም ነው? ሀጠታ አትገለውም አይደለም ነው? አንተን ዲስኳሊፋይ ለማድረግ ነው የምፈልገው። ካደረግኩት መነጽር ነው ጥለው ነው ሄደዋል። ሌላ ታሪክ ውስጥ ናቸው። አጽነ ምለው መነጽሩ ነው ምለ እንቀይሮ እንዛ ከሆነ አሜን። ይሄ እንግዲህ የብሉይ ኪዳን ነው። አንድ አውድ እስቲ። ይሄ ደግሞ የአዲስ ኪዳን ነው። አሜን። ከኢየሱስ በኋላ አሜን። እስቲ አርግና ሞክር። ጌታ ይባርክ። ኢየሱስ ጌታ ነው። አሜን። ርት ብሏል አሁን ይችላል ኢየሱስ። አሜን። ይሄኔ ነው ቻገሮ ዴት ይሄደሽ ነው።